Eu vi caranguejo. Peguei essa formiga que eu vou lá no coral do verde. እዚህ አሪፍ ተፈጥሮ እያለ እዛኛው እንደውስ መንገድ ለመንገድ እና ሰፈር ለሰፈር እንደውስ ምን አደረግኝ? እኔ እንጃ ምን እንደሚሻለኝ። እዚህ ማዛሪ ባስጣቱን ሰው እንደኔ እንጂ ሰፈርፎች ነኝ። የሰፈር ሰው ታየ ደግሞ እንጀራ አልሰጠውም ብሎ እንደውም ለመርጌታ ለኔ ታል የሚናገርብኝ። እኔ የምልህ ጓዴ እንደው አልኩ እንደው ያቺ ትሁን የናፈቀችኝ እኮ። አይ እኔ ሲያች ቅልብን ጓደኛዋ እንደት አድርጋ እንደናፈቀችኝ ብታይ። እንደው ዛሬስ እንደው ወደዛ ወደ ጫካው ሲወርዱ አይቻችኋለሁ አልኩ እና እንደው ከርቀት ነው ያየኋት። አንዷን እንኳን ማን እንደሆነ እኔ እንጃ። ያቺ አግኝቶ ሻሸነም ሻሸነም ትወል እና ይወል ዛሬ አግኝተን ማለት ነው። እሺ የአንጀቴ ወዳችን ነው የምናወራቸው። አይ ብቻ አይገኙልን ይኑሩ ብቻ ጓድ እንዳትፈራ። እኔ ደግሞ አጠገቤ እንዳትቀመጥ ዛሬ አልኩ እንደው ንፍቅ ብላኛለች። እኔም የአንጀቴ ወዴ ላጫውታትስ ራሱ ብታይ እንደት ንፍቅ ጓጉቻለሁ። ቆጨንቸው ቆጉ ሙት በለኝ እስኪ። እኔም አልኩ እንደው ዛሬ ስቶም እንደው አልኩ ሁሌ በቀጠሮ እንደው ቅማሩም አልኩ ራሴን በለኝ እንደው እንዳታይብኝ እስኪ። ሌላ ጠብቅ መሀል እሷን ደህና ነኝ እኔስ። አንተም ሸጋነ ዛሬስ እና እንዴት ነው ግን ዘመዱ ሰላም ነው? ሰላም ነው ያንተዎች? ተጠፋፋል እኮ ግን ብዙ ጊዜያችሁ ነው። አንተ እርሻው እኮ ነው ጉልጓላው ደርሶ ሰሞን የስራ ጊዜ ነው። ትክክል ነው ነው እና እኔም አልኩ እንደው አልኩ ቅማሩን በላይ ሳልቆረጥ እና እንዴት ነው ግን ይሄ ማፈሪያ አትታጣ። ኧረ በል እስኪ ና ቶሎ ቶሎ እንደው ና እስኪ ረመድ ረመድ በል ድር ምድ በል እስኪ ተጓዝ ታጣ። እንደው አልኩ እስከማገኛት ቸኩያለሁ። እኔ እሱ ብትል አንተ ወራ ወራ ነው ወራ ይዋት ወራ እንጂ ቢያቸው መጣ ብላቸው መጣ ያንቺ መጣ ይኸው ቀረ እንጂ አንተ ጓደኛው አለ ለኔ ብለሽ አደረሽ እንዴ? ዛ ወይ ተምየ ነው ያንቺ ያንቺ ጓደኛ ስለ አንቺ ደግሞ ምቀኝነት አይዛ ትቀመጥ ነኝ እንዴ? አና አይደል እንዴ አንቺ እዚህ ቆይ እንዴ አንተን ያስፈራው አውቄህ ነው አውቄህ ነው አንቺ ትሆነ አንቺ ነው። አብየስ ጀት እየለቀም ጀስ ምን እያረግሽ ነው? ከርፋፋ አራፈሩም ብለው አንተ ከርፋፋ እኮ ነው ያለች። አይ እንደዚህ ናቸው ሴቶች እንደዚህ ናቸው። አረ እንደዚህ ናቸው እያወቃቸው ከርፋፋ ነህ ድሮም እንደኔ ነጣ ጅን እናትልም። ከዚህ በላይ ምን ልሆን? ወረዲያ አንቺ ትሁን የ እና ነ እንጂ እዚህ እንጫወት ሽጓረ ተይ እንድዛ ባራኒ አለ ድምጅ አንቺ አንቺ ተይ ሰርስ ያየሁት እኮ ነው። ተይ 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 እንዲሁን ያላሳዝንሽ ትቆጥልሽ እጅ ያልኩ ከዛኛው ጋር ትቀመጫለሽ። ራ ያልሙጀ ያምኑ ከና ነው ደው እና ሾሪ ትቀመጫለሽ። ተይ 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 እኔ አላሳዝንሽም። ተይ አ በሽ እንዳ አዛዘ እንዴ አንቺ ትሁን እና እንዴት ነሽ? ናፍቀሽ ይመስሎኝ። ደህና ነሽ ወይ? እንዴት እየለቀምሽ ነው? እንዴት አልናፈኩሽም? አይ ናፍቀሽማ አንዳንድ ቀን እየተደበቅሽ እየመጣሽ ታየኛል ነበር
ነው እና እንዴት ነሽ? አይ እና ደህና ነሽ? አንቺ እና እንዴት አልናፍቅሽ ብዬ ነው። እና እንግዲህ አንዳንድ ቀን እንደው ስርቅ እያለሽ እየተደበቅሽ መጠሽ አታየኝም ነበር። እንዴት ካና ጋር ስመለለስ አይደለም ሙሉ መቼ አንተ አለ። እውነትሽን ነው? አይ እንደው ስራው ጉልጓሩ ወስቶብኝ እኮ ነው። ግን ደህና ነሽ? እና ናፍቀኸኛል ነው የምትይኝ? በይኔ እና ወደዛችን እንደው የአንጀት የወዳችን እናውራ። አይ እስኪ ቆይ ላልብስሽ። ሻሸ እኛም እንዲያውን እኛም እንደነሱ እስኪ አሁን እንዲያው ከምናፍር ተቀምጠን እናወራ። እኔ እኮ አንተ ላልወጥ ባቶችን ይሄ ስንቀመጥና እናወራ። ሌላ ነገር ምን ነው? እኔ አልፈልግም አውራ ብቻ ለመቀመጥ ራሪ ለምስ ቀጥ ወይ አቤት አለ ግን እኔ እቆያለሁ ከፈለግሽ ሂጅ እኔ ትቆጫለሽ እኔ ልሄድ ነው እንዲያው ምንድን ነው የምትቸኩኝ እስኪ ረጋ በይ እስኪ እንጫወት እስኪ እናውራ እንደ ትልቅ እንኳን የተሰደብኩ አንቺ ነገር ደግሞ እንዲያው ያቺ ልጅ መዋን አስቀምጣ ከአባቷ ሄዳ ነው ዛሬ እንጨት ልትቀም ብላታ የሰማት ምትል ወይ ወይ ማረሻ ታሳጠን ዛሬ ማንተያያታለን ዛሬማ እንለቀቃት ነው። ይሄ ወሮ በላ በገመድ እንደውም ቤት እንደውም ሙሽልት አገመግረ እንጂ ሆነ ተብየ አንጂ እንደዚህ መጣው እንደው ምን ታረጋለህ? ስለዚህ አሁን እሷን እየቆጠጥ ተሰራትና ምናምን ሲነስረኛል። አዎ ወሰን ዝም ብለ ተሳክ እንደው ምግሮን ወር ላይ አርግ ስቀረብ ሰጠ እንደው ግራፋት እንደው ልጣናት ይሆን በርበሬው ልጣናት አሁን ሰራተው ወሰረት ልክ ነህ እኮ ታኛ። አዎ ደህናዋል በል ካቴ አይ ወግ ትቆረ አሁን ሰራት አልጀባት እና ያለ ተቤታ ጥሩ ብላት ነው የመጣ ጥሩ ወስዶ እንግዲህ ያቺ ጓደኛችን እኮ እንዳለ እኮ ሞሽልቆ ሞሽልቆ ምልቃት አሁን በገመድ ኧረ እባክሽ ኧረ በይማ እናት አታባልገኝ ነን ጨምረሽ ደህና ሁኝ በይ በልሽ ደህና ሁ እንዴው እኒህ ሰዎች ቀሩ አይደለ? እንዴት ነው ቀጠሯችንን ተውት ነው ይሁን አመተውማ እንዴት ለይተውታል? እኔ አስረግጬ ነግሬያታለሁ። እንዴ እና እንግዲያ ዘገዩኩ ዘገዩ
ይመጣሉ። እንጠብቃቸው፣ ትንሽ እንጠብቃቸው፣ ይመጣሉ። አሁን እስቲ ትንሽ እንታገሳቸው ብለህ እንጠብቃቸው፣ ይመጣሉ። አባቶቻችን ተቀምጠዋል። አስጠበቅናቸው መሰል ይኸውልህ ብዬ ነበር። እንዲያውም መጡ ያቸው ወደዛ መጡ መጡ እየመጡ ነው እየመጡ እኮ እንዴት ብዬ እንዲያው መጥተዋል። ያን አስጠብቀው እንዲያው በአንቺ ጉድ የሁሉ ጣጣ ይምጣብኝ። የነውን ሰው እያዋረድክ አዋረድክ። ለምን አዋላችሁ አባቶቻችን? እግዚአብሔር መጣችሁ። ኧረ ቁጭ በሉ እስኪ ቁጭ በሉ። ምን ሆናችሁ ነው እንዲያው? እስታሁን አስጠበቃችሁን አይደለ? ያው በሰላም ነው ይሆን እስታሁን? ምን ሆነ ብላችሁ ነው እንዴ? ከብቶችን ሳሰማራ እንዴ? ዛሬ አንድ ስራ ሆናብኝ ደግሞ በሬ ልዋስ ወርጄ ነበር እዛችሁ። ይሁን እንኳን መጣችሁ እንጂ ዋናው መምጣታችሁ ነው እንጂ ስራው የታወቀ ነው ጓዴ። አሀ እና እንዲያው አንተ እያለህ በቄው በመንደሩ ጥለኸኝ ሮት ካል። አይ ምን ላድርግ ብለህ ነው? እኔ እኮ ጠብ ምንም አያደርግ ብዬ ነው። ጠብ አይ አይ ጓድ እንዴው ጉልበቱንማ እያወቀው። እኔማ እንዲያው ምኑ እንዴት አድርጎ እንደመታኝ እኮ አላየሁትም በእውነቱ። እንዲያው አሁንም አልታረቅም ብዬ ነበር። አያከበደም ብዬ ነው እንጂ እንዲያው ቆይማ፣ እኔማ እንዲያው አረ ጥሩ ስራ ነው አይደል ነው እንጂ መታ እርቅ ጥሩ ነው። እና እንዲያው እንዳልኩህ እንዲያው አባ ከበደን ብዬ ነው እንጂ እኔም አልታረቅም ብዬ ነበር። አይ አተክልና አተክልና። እና እንደዚያ ነው። ሰላም ዋላችሁ አባችሁ። ሰላም ዋላችሁ። ሰላም ዋላችሁ። ሰላም ዋላችሁ። ተመስገን። ሰላም ዋላችሁ። አፍራፈርኩባችሁ። ደህና ነኝ፣ ደህና ነኝ። በሉ እንግዲህ ተሰባሰባችሁ። እንዴት ነው አንተ በላቸው። እንደው አሁን እንደውም ተቀበል መሰለኝ። መዳን አይበሉትና ድኛለሁ አባ። እሰይ እሰይ፣ ዋናው መዳን ነው። ዋዳንክ እንደው እንግዲህ መቼም እናንተ ባረባው ነገር ነው የተጣላችሁ። በእውነቱ በቀላሊቱ ነገር ነው የተጣላችሁ። አያብና እንዲያው እኛም ለእርቅም እንዲያመቸን ተበዳይም ተበዳይም እንዲያው አንዳንድ ሀሳብ እንቀበላችሁና ከዚያ እኛ የምንለው ምንላችሁ እንላችኋለን። እና እስኪ እንዲያው ተበዳይ እንስማ። እስኪ እንዲያው በዳይ እስኪ የሆነ ነገር ይበለንና እሱ እስኪ እንስማ። እንዲያው አባቶች በደልን ተናገር ከተባልኩማ አይቀር ይች ልጅ ቤተሰብ አስተዳዳሪ እናቷን ምጡራንት ታግዝሻት ተብላ ነበር የምትጠበቅ። ይኸው እንጨት ልልቀም ብላ እንደሄደች በአገር በወግ በሽማግሌው ሳያስልክ ሲያስኮበላት አገኘሁት። የዛን ጊዜ እንደው ቢነደኝ እንደው ሴታን ቢያሳስተኝ አናቱን አልኩ። ይሄ ነው በደሌ። እንደው አይታችሁ ፍርዱልኝ። እስቲ ደግሞ አንተ ተናገሪ፣ አንተ እንስማስ። እንግዲህ አባቶቼ ተናገር ካላችሁኝ እናገራለሁ። ምን ገዶኝ እንዳለው እሱ እውነት ነው። ማማገጡን ሳይሆን እንጨት ለቀማ አዳ ነበር። ግን እኔ እንደው እንግዲህ እንደምታውቁት መጀመሪያ ከልጅቱ ልጀምር ብዬ እንዴት ነው እያልኩኝ እያነጋገርኳት ነበር። እንዴት ነው እንጋባ፣ ትዳርን መስረት እያልኩኝ እያወራኋት፣ ከዛ በኋላ ወንድሟ መጣ። በህግ አብላክ እንደሱ አይደለም፣ እኔ አላመገጥኳትም። በሀገራችን በቅየው በወግ በማድረጉ ነው እኔ የማገባ ሽማግሌ ልካለው። ተው ተረጋጋ እያልኩት ዘሎ ሳላሰው አናቴን ፈጥርቆታል። እና እንግዲህ አባቶች እንደምታደርጉ አድርጉኝ። በእውነቱ ከፍተኛ እናንተው ናችሁብኝ ነው እንጂ ዛሬ ወይ ይገለኛል ወይ ገለው ነበር። ግን ቢሆንም እንግዲህ ከአድባሩ ተቀየው አልወጣም ብዬ እስቲ ታንቺ እንስማ ደግሞ አንቺ ተናገር እስቲ ደግሞ ተናገሪ ካላችሁኝ እንደ
እንዲሁ አጋጋን ፍርች ነው እንጂ እንዲሁ እኔ የምወደዋለሁ። እስቲ እንግዲህ ተሜ እንዲያው በቦታው ነበር ካሉ እስቲ እንዲያው አንተን ደግሞ እስቲ እንጠይቅህ እንዲያው አለህ ነበር አሉ እስቲ አንተ ተናገር እስቲ። እኔ ታላቅ እንግዲህ እኔማ እንዲያው የምንደሩ ሰው እንዲያው ኮሸሮ ምናምን አልሰጠኝ ብሎ እንዲያው ለመበሳጨት ብዬ ወደ ጫካ ውሰድ እነሱን እንዲያው ይችን እናሷን አገኟቸው ከዛ ያው እኔም ልኮሸል አብሮኝ ነበር የዛን ጊዜ ተረብቄ እያዩዋቸው ነበር። እና ይሄና ይሄ መጦ እነሱን ሁለቶች ይዞ ቁጭ አሉ። አና እንዲያው እሱ ከት እንደመጣ አላውቅም እንዲያው አናቱን መጠው ከዛ እንዲያውም እኔ ባልገኝ እንዲያውም ሊደጋግመው ነበር እንዲያው ይሄ ነው እንግዲህ። ተባረክ ተባረክ አንተ ባትኖር አትረፈዋል እንጂ አንተ በሆንክን ቁጭ በል በሉ። እስኪ እንግዲህ በቀኝ በግራ ሰማን፣ ሁላችሁንም የሁላችሁን ሀሳብም ሰምተናል። እና እንግዲህ እንደሰማነው ተሆነ እሷም እሱን ትፈልገዋለች፣ እሱም እሷን። ስለዚህ አንተ ነህ መተው ያለብህ ወንድም እጆው መተው አለብህ። አንተ በላቸውም ቢሆን እንግዲህ የማይጣላ የለምና መታረቅ ነው ያለባችሁ። ታርቃችሁ በወግ በማረጋችን ሽማግሌ ልከህ ማግባት ነው ያለብህ አንተም እንጂ አንተም ተንግዲህ ቂምክን ትተህ ማሬ ተበብላችሁ ዛሬ እዚያው ታርቃችሁ ቀጣይ ሽማግሌ ልከህ ነው አንተ እሷን አግብተህ እንጂ ተንግዲህ ቂም ምናምን እንዳትገያዙ። በቃ ይሄ ነው ያለው ነገር። ተነሱና እንግዲህ ይቅርታ ባባሉ አንተ አድርግለት። ተነሱ አላችሁኝ አባ አሁንማ ሲያምርባችሁ በሰላም የዋለ እንዲያው ዛሬ እውነቱ አላሰብኩትም ነበረ። እናንተ ቀጠሯችንን አክብራችሁ ስለመጣችሁ አሁንም እንዲያው እግዚአብሔር ያክብራችሁ። አሜን። ተባረኩ። ብሩክ ነው ደግሞ እናንተ ልጆችም እንዲህ እንደተጣላችሁ ታርቃችኋልና ደግሞ የሰርጋችሁ ደግሞ እንድንበላ ያርገ ሽማግሌዎችንም ወስዳችሁ እኛም ተደግሳችሁ እንድንበላ ያርገን። እንዲያው እንድትጋቡ ይሁን እስኪ አራ እንዲያው እንዲህ ያለ በሉ እንግዲህ እኔስ አርጅቻለሁ። ይኸው እና እንዲያው የድሮ እንደዚህ አቀነቅን ነበር እና እስቲ አሁንም እንደው ደስታችሁን እንድትገልጡልኝ እኔም መላ መላ ልበልላችሁ እና እስቲ እናንተም አንድ እዚህ እዚህ አሳዩኝ። እሺ መላ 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 መ